بزي سامنت يوسفنا وندموچو يوسف حلمون يتردابت منجدال ገሪቱ 7 አመት ከፍተኛ ሆነ የኢኮኖሚክ ክራይሲስ ይገጥማታ ይሄንን ህልም እንኳን ያየው ማን ነው ብሎ እንኳን አልጠየቀው ህልሙ ግን በጣም ሚገርም ህልም ከመሆኑ የተነሳ መተርጎም ብቻ ሳይሆን የተተረጎመ በአግባቡ ተፈጻሚ መሆን መቻል አለበት ይህ የወይን ቀጂ ህልሙን ሊተረጎመው በራሱ እንደማይችል ስለገባው ህልምህን ይሄንን ህልም ፍቺ ያመጣው ከየት ነው ብሎ ጠየቀው insightful person በጣም የማሰብ አቅም ያለው አምሮ የተባረከ ልቡ ንጹህ የሆነ ሰው ካልሆነ በስተቀር የህልም ፍቺው ሊተረጎም የሚችል የለም ለጊዜው እንሰራው ብሎ 9 አመት በእስር ቤት እንደረሱኝ ጌታ ያውቃል ለንጉሱ ይሄንን በለ ንገረው የኔ ንጽህናይ ሳይረጋገጥ ከእስር ቤት አልወጣም ገር ይህ ወጣት በእስር ቤት ውስጥ እንዴት እንደዚህ አይነት አምሮ ያለው እንደዚህ አይነት ጥልቅ የሆነ መንፈሳዊነትን የተላበሰ ሰው በእስር ቤት ሊኖር ይችላል ችግራቹ ምን ነበር ስታሰቃዩት የነበረው ዮሴፍን አሁን እውነት በእግሯ ተራራ ላይ ወጣ የተራራው ጫፍ ላይ ትገኛለች ዛሬ ጥፋትህን ማመን ሊያሳፍራ ይገባል ምክንያቱም ዛሬ ጥፋትህን ማመን ከትላንትናው ይልቅ ዛሬ አንተ ጠበበኛ መሆንን ማሳያ እሱ በሌለበት ስለሱ ክፉ እንዳላወራው እውነቱን ሐቁን እንደተናገርኩኝ ጥፋቱ የኔ እንጂ በፍጹም የሱ እንዳልሆነ እንዲያቀልኝ ፈልጋለሁ ዩ ኖ አድርሱልኝ ይያለች ዮሴፍ ስብእና ተጋብቶባታል ስብእናው ብቻ አይደለም እሱ ሲያስተምረው የነበረው ሲኖርለት የነበረው ኃይማኖት ውስጡ አገብቷል እና አሁን ስለ አላህ እየሰበከ የትላንት አሮጌውን ፐርሰናሊቲ ስብእናን አውልቃ አዲስ ማንነት ተላብሳለች አዲስ ሐሳብን መቀበል አይደለም ከባዱ ይላል የትላንትናው አሮጌውን ሐሳብ አውልቆ መጣለይ ነው ከሰጋ አልፋ ከአምሮ አልፋ ነፍስ ስለሚባለው ስለ እኛነት ኢሴንስ ንዑስ እየተናገረች ነው ያለችው ስለ ነፍስ እንነጋገራለን ነፍስ ባህሪያቶች አሏት ይላል ቁርአን የነፍስ ባህሪያቶች ምንድነው ነፍስ ሟችናት ወይስ ዘለዘላለም ነው የምትኖረው የሚለውንም እንቃኛለን